ተወሰውስ ተወሰውስ ዶመከረነ አይ ኮሪደሩ ለማድራስ እንደዚህ አልተፈጠነ በእግዚአብሔር ዳይና አዳ ቅዱሴ 10 ኪሎ ሶስ ሳራ አክሽ ተሳክሮ እስኪ አፈርተሉ አንተን ልጁን ገደልከው አንተ ወዴ እደ ፋዘርዬ ለሞን ፋ 95 ኪሎ አላህ እንዴ ነው ዶክተር ሰላም ነው እንዴ ነው ዛሬ ትንሽ ላላቅ ብየኩ ወርዱ ምናምና ያ ዘንባባ ይገጦ ልጅ እንዴ ነው 43 ቁጥር ያለው አገግሟል ያ ማሪክ ነው እንዴ ደምታው እስካሁን እየነዳ ነው አስልጣይ ነው ምን ሆኖ እንደሆነ ነው ማለት እንግዲህ አስልጣይ እንዴ ስንት ገይቶ ነው ይሄኛው ገብቶ ቢ ነው ይላል ያኛው ዛፍ ነው እንግዲህ ዛፍ አይጠየቀ በደን ነው ምን ተማሪ ነው 6 ዶክተር ገምቶ ነው ዶክተር ገምባ እኮ ገምባ ሲነሳ ይወጓል አይምሮ ለዛ ጣላት እኔም ጣላትማ በመንዳ አይሱ አይሱ ይሄን ቪዲዮ የምትመለከቱ ሙሉ ኢትዮጵያውያኖች 3 ብር ብናዋጣ 6 ዘንባባ በ3 በ8 አካፍላችሁት አስቡት ምን ይጣውን ብር ከተረፈን መልሳለን ብዙ አንበላም አይዙ ዋስ ያያ ሀምሽታ ለምንድን ነው የምትመጣው አይመለከ አይለመደኝም ሁለተኛ አይለመደኝም ሲጀመር እኔኮ ኳስ ማየትኩ አይመቸኝም ጓደኞቼ ነው በግድ ይዘው የሚሄዱት ዋስ ያያ ሀምሽታ ለምንድን ነው የምትመጣው ይቅርታ እኔ ከዚህ በኋላ ኳስ ስል ከሰማሽኝ እግሬን ሰብረሽ ቁጭ አርግኝ አንሱ ይጥብቀኝ ትሽ አያ አንሴት ይወልሽ ማታ ያሩ ገልበጥ አርግ እንደዚህ እነፋሻ ማ እኔን አንተ አመዳም ዱቄታም አንቺ እኔ አመዳም ይወልሽ አንቺ እኮ 25 ኪሎ እንኳን አትወይ በዚህ ላይ እንደ ጤፍ ቁጭ አርግኝ እኔ አንተ ሁሌ መሸከም አይሰለች እኔን አህያ አመዳም በኔ ገንዘብ አህያ አዋ አህያ ምን ያንተ ገንዘብ ዘኝ በማመጣው ያንተ ገንዘብ ባፍንጭ ይውጣ ምን እንደምትበይ እናልቆ አፈር ትበል ቆይ በኋላ እኮ ትመለሳለህ እኮ በኋላ እ በብ የት ነሽ ላፈክሽን ደርቶኛል በጣም ደሞ ዝናቡ ንፋሱ ብርዱ ክረምቱ ባክ ለራሴ ጠቅማት ያጣበኝ ቁጭ ብዬ ያራው ነው ካንተ ጋር እንዘዛ በጣቅም ይለኝ በኋላ ደውልልኝ ልጅ ተመረህ መጣ አዎ አባዬ ደሞ ለእንግሊዝኛ የቡድን ስራ 100 ብር አምጡ ተብለናል እሺ ግን እስቲ አሁን ያልከው በእንግሊዝኛ በደንብ ለእንግሊዝኛ የቡድን ስራ 100 ብር አምጡ ተብለናል አጀ ከመጣም ነገር ያለው ከኮሪደሩ ላይ ውረድ በቃ የነገርኳ ወይ ነገርደው አጀ ምን ነካ ምን ለምሰሩ አጀ ለማጃ ፍቃድ የሚያወጣው ለገሪ ነው ልጅ እና ታቆ ነገርም ትነዳለ አጀ ምን አባቱ ምን ሳታ ነው ምን ነዳው እና አይደለም እንደዚህ እየመጣው ዘንባባውን ከመገጨው አልኩኝና ሲገባብኝ ነው በቃ ወደ ሰውዬው እንደዛ ሆነ ለክል ነው ለምሰረ አሁን ከሰውየው ህይወት ፎከስ ከመያረገ ለዘንባባው ማረገ ተመችቶኛል ልክ ነው እንጃ 300 ሺህ ከተመጣለ ለጌታ መጣለ አሁን ሲሊፐር ነው ያረከው ግማታም ነው ደሃይህ አይደል ደበረ ወይ ደበረ እኔ ተፈዳራው ከደበረ ስራችን ነው እና ዘንባባ እንትናት ወራው ደማ ነው ልክ ነው ለዘንባባው ፎከስ ማረገ ግን 250 ትቀጣለ እንዴ እኔ 250 ሺህ ከነ 250 ሺህ አዳምጠኝ መጀመሪያ ምን አባቱ ግማታ 250 ብር ነው የሳይኮሎጂ ትንሽ ነው ከተሽዋላ ወባሻ በቃ ሽክ የሱ ነገር ለኛ ተው እኛ እንደርሷል ተውይድ በቃ ሂድ ታካብድ በቃ ተነስና ሰላም ፖሊስ ጣቢያ ነው ምልርዳውት ድረሱልኝ ቦርሳዬ መንተፎኝ ሮጣል ቦርሳውን ሲመነተፎ ተግሮትን ሰብሮት ነበር አልሰበረው እና ሮጦ ያዙታ እዚህ ምን ያስደውሉታል ሄላው ፖሊስ ጣቢያ ነው ምልርዳውት ጆሮዬ ላይ ነው የዘጋው አዎ ለምን እኔ ለታገለግለኝ መስሎኝ ተቀጠርከው ደሞዜን የሚከፍለኝ መንግስት ነው ለመንግስት መከፍለው ደሞ እኔ ነኝ የህዝብ ብር ነው ተሰብስበው ያንተ ደሞዝ ትክክለኛ አለቃን ማወቅ አለብህ እሺ ህዝብ ነው አለቃ ውይ ይቅርታ አለቃዬ እርሶም ቦርሳውትም ገደል ወይኔ ምን ነው ሳላስበው መንገድ ዳር የተተከለ ዛፍ ረገጥኩኝ ምን ዛፍ ረገጥኩኝ የመጨረሻ ኑዛዜ ያለው የምን ኑዛዜ ነው የመሞት አስመሰልከው እኮ እኖራለሁ ሰማይ ቤት ሄሎ ፖሊስ ብረት ልገፋ ነኝ ወይ ተከታተሉኝ ዛሬ ስፖርት አለኝ ቦሎ ጋር ላይ ማለት ነው አብረን እንሂድ እስቲ እንግባው ደስት
እንግዲህ ማን ነው መጀመሪያ ባርኔጣ ውሃ ብረት መግፊያው ቤት ገባ ማለት ነው? ኢዲኤፍ ይሰኛልኝ። ከዛ በኋላ ዘንጨ ነው ሄድኩኝ። እዛ ልክ ልገባ ስለ አዋ ቡና መታፈላጉ ብለ እስቲ አምጪው ይሄን ሲኒል ፈትሽ አቅሜን አልኩ። ፈተሽ ከዚያ በኋላ ወደ ውስጥ እንግዲህ ልመዝለቅ ጀመረን ማለት ነው። በር ላይ አንዲቱ አስቆመችኝና አንተ ሙነ ነው እንደዚህ ያለበስም ለብረት የሚመጥናች አንቺ ብረት ልሰራ ነው ዞር ላይ እንዳልጨረግድሽ አልኳት። ከዛ ውስጥ ግባና ቀይር ልብስን አለችኝ። እንደዚህ ደህና አድርጌ የስፖርቲና ልብስ ታጠቁኝ ማለት ነው። ገባ ስል አንዱ ጉብ ለዚህ ላይ አንተ ሙነ ነው ዱላ ይገባም አለኝ። አፈሪ አልኩና ፓርክ አረኩ። ፓርክ አድርጌ ይህን የነካነው ውርድ ከራሴ ገልሃለሁ ብዬ ወደ ውስጥ ዘለቅኩ ማለት ነው። ከዚያ የቤቱን አንድኛ ብረት አምጡልኝ አልኩት። ከዚያ በኋላ ህብረቱ ጋር ትግል አንተ ዋ ቀላል መስሎኝ ነበር። ከዚያ በኋላ አቅሜን ፈተሸው አንተ እናትክን አልኩና ሌላ የተሻለ አምጣ አልኩት። ከዚህም ላይ ትግል አዛ በኋላ በአቅሜ ያለውን አነሳውኝና ማለት ነው ብረቱን ገፋ ነው እንኳን ይህንን ኑሮ የገፋው ሰው ነኝ ባርኔጣው። ከዚያ በኋላ የሚመጥነኛ ጠው እንዴ ጅራፍ አለ ህጅም አልኩኝ። እማ ጅራፍ ማሳጫውቶ ያደግኩኝ ስገርፍበት አልኩኝ። አንተ ሆነ ነው ለስፖርት ነው አለኝ። ይህም በካራቴ ቀጥሎ በቴስጣ ገባውለት ማለት ነው። ከዚያ በኋላ ፑላፕ የሚባለውን ስፖርት ቀጠቀጥኩት ነው ምላችሁ። ከዚያ ግን ያው እንደዚህ ነው ስፖርቱ የሚሰራ። ከዚያ ዚህ ላይ ማሽን ነው አሉኝ መንሸራተቻ። አንተ ሆነ ነው አረ እንዳልወድቅ አልኩኝ። አንተ ግዴል አቁምልኝ አንተን ዋረደኝ አልኩኝ። ከዚያ በኋላ ሲሄድ አንድኛው እንደዚህ ደረቱን ተለጥቆ ማለት ነው እየደፋ አንዞር በል እንኳን ይህንን መግፋት ያቅተኛል ልቀቅልኝ አልኩት። ከዚያ ለቀቀልኝ። አራ ውርደት የነዩ ተንጠልጥሌ አራ ውርዱኝ መድኃኔዓለም ያለ አልኩኝ። ማንም አልሰማኝም። ከዚያ በኋላ ሲደክመኝ ሳራየው ሳርሳይ እንቅልፍ ነው ፎጤን ደርቤ ትኝት። እሺ ደግሞ ምን አባያስ ኮሰትራል እሺ ቶሎ ደግሞ ተወዛውዝ ፈገግ እስቲ ፈገግ በል እያልኩ ልጅ አይደል እንዴ? ከዚህ በላይ ነው የማደርግ። ፈገግ አትልም እንዴ? እኔ ጠቅቀህ ከዚህ በላይ ምን ታደርጊኝ? ደግሞ ምን አባህ ነው አልጋ ላይ የማፈጥ ነው? ፈርቼሽ ነው ፈርቼሽ ነው ትገረፋለህ። ለዚህ አጠቂውን ሰርቼ እልሻለሁ። እሺ ግቢ ና ብዬሽ አቮካዶውን ማድረጊያለሁ፣ እንቆላሉን ማድረጊያለሁ። ግን አጀው አልኩ ብር እኮ ነው። ሆ ሆ አንተ ማን ምን ሆነ ነው? አዶ ግማሽ ሳጥን አምባ ወዱ መጀመሪያ ነው ያለውን ብለህ እኮ ግብር መስሎኝ ነው ሳባዬ። ወይ ለሀገር ነው እንጂ ኧረ እኔ አለሁኝ፣ ችግር የለውም። እሺ በቃ ለሀገር ለመዝበት ዝግጁ ነህ? እኔ ለሀገሬ ለእናት ሀገሬ ኧረ ዝግጁ ነኝ። ዝግጁ ነህ? ኧረ እኔ ተፈለግ ሰዓት አለው ዝግጁ ነኝ ለሀገር። አዎ እሺ ና እንዳታውጣና ደርሰን እንጠይቀው ነው። አሁን ነው አሁን አዎ ኧረ እባክህ እኔ ሱቁት ባዶ ማን አለኝ ማን የሚጠብቀው? አዎ ፈቃደኛ ነኝ አላልክም እንዴ እኮ ነው አሁን አልመሰለኝማ። እሺ በቃ እሺ ሌላ ቀን ዝግጁ ነህ? ኧረ ዝግጁ ነኝ። አዲስ ምን ጽፈህ እንዴት ፈርምልኝ አይደል? ሌላ ቀን ዝግጁ ነህ? ችግር የለም። ሌላ ቀን ስም ማነው? ሻምሱ። እሺ እስከዛ መታወቂያ ነው። ሻምሱ ሙደስ። እሺ እባክህ አለኝ መታወቂያ ነው። ሻምሱ ሙደስ ጎበዝ ባለ ሱቅ ነህ አንተ። እሺ እዚህ ጋር ፈርምልኝ። እሺ ይኸው። ኧረ ችግር የለውም። ውይ ለሀገሬ ደግሞ ኧረ ይኸው ፈርም። ፎቶ አንስቼዋለሁ መታወቂያህን። ችግር የለውም። ኧረ ችግር የለውም። ሻምሱ ወይ እንግዲህ ለሀገር ለመዝበት ፈቃደኛ ነበር። አሁን ግን ማለት ለሀገር ለመዝመት ሳይሆን ባንክ ቡክን ያወጣኸው ቃሊቲ ከሚገኘው ብራንች መተህ ባንክ ቡክን መውሰድ ትችላለህ። ለባንክ ነው ወይ? ሸምስ ያገኘው ሸምስ ያገኘው። የስ የስ። አዎ አዎ ነው ሸምስ የስ። አንተ አገኘው። አታለልከኝ አጭበርበርከኝ። ችግር የለም።